سمي ماميت جبر مريم بالالو يمتاو كشوارو بيتنا سلنا بيجن اغزابير يبارك جيتانا مسكينو لي جيتانا كبرو لا تستي نبيين نبيين بتام نو مودو يونهلني ازي ادس ابا مغبات فلقالو نا غستاو سغبا نبي ادس ابا تغبا يالشالني انا ሁለተኛም سغبا نبي زغيه بيسلو يو متاو لشالني انا لجي وچ نبر متو غزالي ماله نو بيتون سال اسبو لغيتا تاچبچبو مستي للتا چبچبا استي بيت يفرس نو سيبال زابير ميفرس بيت አልሰጠኝም ነው ያልኩት ተናግሯል ሚፈርስ ቤት አልሰጠኝም እና አሁን ቤቴም አልፈረሰም እግዚአብሔርን አመስግኑልኝ ይሄ ሆኖልኝ አለኔ ለጌታ ጨብጨብ እስቲ እሷ ያለች ያለችው እንደዚህ ነው ሹዋሮቢት ያለው እግዚአብሔር ሰው ሐዋርያው ጋር ገስተውስ ገብቼ ነበር አዲስ አበባ መግባት እፈልጋለሁ ከዛ እንደዚህ ያለኝ ይሁንልሽ ይሳካልሽ ብሎ ማህተም መታልኝ በሚያስገርም ሁኔታ ውጪ ያለው ልጄን ያልሽው ቤት ገዛልኝ አሁን አዲስ አበባ ላይ ቤት አለኝ ያለች ነው ለጌታ ጨብጨብ እስቲ ኢየሱስ ጌታ ነው እንግዲህ እዚህ ብዙ ሰዎች ቤት እስቲ አዲስ አበባ ላይ ቤት የምትፈልጉ እንግዲህ ይሁሉ ሰው ይፈልጋል ቤት የለውም ኢየሱስ ጌታ ነው እግዚአብሔር ላንቺ ቤት ሰጥቶሻል ሰው ቤት ስለፈለገ አያገኝም እና ከእግዚአብሔር ከሆነ ግን ያገኛል አንቺ ገስታውስ ገባች እግዚአብሔር ሰው ጸለየልሽ ቤት ኖርሽ ዛሬ ብዙዎች ወደ ገስታውስ እንዲገቡ ወደ እግዚአብሔር ሰው ጋር እንዲጸለይላችሁ ምን ማለት ትፈልጋለሽ በእውነት እኔ ነብይን መታችሁ ቅመሱት ነው ማለት መታችሁ በውጭ ሳይሆን መታችሁ እንደኛ በእውነት ፍቅር ነው መታችሁ እንደኛ ተጎብኙ ነው የሚለው በእውነት ተጠቀሙ በገስታውስ አገልግሎት በተለይ በደንብ ተጠቀሙ ነብይ ላይ ያለ ቅባት በእውነት ትልቅ ነው ለሁላችንም እግዚአብሔር የሰጠን እንቁ ነው ልጃችን ነው ልጅ ያለኝ እሱንም ያክል ለጌታ ጨብጨብ እስቲ ስለ እግዚአብሔር ሰው ሁለተኛ አይወነልኝ መጥፎ ህልም አየሁና ገስታውስ ገባው ስገባ ባለቤቴ በሞት አጥቻለሁና የልጄን ስም ጠራ የባለቤቴን ስም ጠራና ሞት አይሆንም አለኝ አሜን አልኩና ሄድኩ ሲሄድ ልጄ ከባጃጅ ሲወርድ ምድረ በዳ ላይ ነው እግሩ ተሰበረ ከዛ መጣሁኝ እዚ አቤት ሆስፒታል ተኝ አስተኝቼው መጣሁ እዚ ነብይ ተስፉ ነበርና ማን ነው እዚ ከሽዋሮ ቤት የመጣ ብረት ይታየኛል አለ ከዛ እኔ ነኝ አልኩጣውና ነብይ በተናገረበት ልክ በ22 ቀኑ ልጁ በእግሩ እንደዚህ ቆመ እግዚአብሔርን መስገን አመስግን ለጌታ ጨብጨብ እስቲ አሁን እና ልጅ አሁን አለ እግዚአብሔርን መስገን ይሆኑልኛል ከኩላሊትም ተፈውሻለሁ ባንቺ ላይ ሰራም ነው ያለኝ ነብዩ እግዚአብሔርን መስገን ጌታን አመስግኑ ጌታን ሁላችሁም አመስግኑላት መጀመሪያ ክብር ለእግዚአብሔር ይሁን ያደረገልኝ እጅግ ትልቅ ነው አፖስትል እስራኤል ዳንሳ ለኢትዮጵያም ብሎም ለዓለም እግዚአብሔር ስለሰጠን እጅግ አርጌ ላመሰግን ፈልጋለሁ የዛሬ 7 ወር ላይ አንድ ሰው ወደ ጌስት ሃውስ ይገባል ከዛ ደብዳቤ ለአፖስትል እስራኤል ጻፍኩለትና የቤተሰቦቼ ፎቶግራፍ አደረኩ በሰሜን በትግራይ ነው ያሉና ቤተሰቦቼ በሙሉ እዛ ስላሉ ጌታ ሆይ መሞት የለባቸውም አልኩና ሄድኩኝ ማን ነው ለልጁ ሰጠሁት ከዛ አፖስትል እስራኤል ጋር እየጠለለት ማን ነው የሰጠሃለው በመገለጥ ከዛ የሆነች ፓርትነር ህናት አለው ከዛ በኋላ ከፈተውና በእግሩ ላይ ረግጦ ዘይት ጸልዮ ሰጠው መልሶ ያ ደብዳቤ አልተከፈተም ራሱ ነው አሽጎ አፖስትል ይላከልኝ ጌታን አመሰግንኩ በየሰቦቼ ደወልኩ እዚህ ጋር አላሉ አፖስትል ስለጸለየበት በየሰቦቼ ማንም አይሞትም እንዳታለቅሱ ምንም ነገር አናዝንም አልኩኝ ሚገርመው ነገር ሁሉ ተከፈተ ባጠገቤ እንዳለ ሞት መርዶ በቢሮ ሁሉ ሲረዳ እኔ ብቻ ክብሩ ለእግዚአብሔር ይሁን እግዚአብሔር ይባረክ አንድ ሰው ለጌታ ጨብጨብ እስቲ ለእግዚአብሔር ሁሉ ይሁን ለምን እግዚአብሔር ትውልድን ይፈልጋል በእኔ ተነሳ በየሰዎች ባያምኑ እንኳን እኔ ስላመንኩ አፖስትል እስራኤል በሱ ተጠቅሞ ሰራልኝ እሱ ብቻ አይደለም ከዚህ በፊትም
እኔ አሁን ላለሁበት ስራ መስክር ያለው እግዚአብሔር ባለቀ ላይ ልጄ ትቆም ያለሽ በአደባባይ ራሱ እገልጥሻለሁ ብሎ በአፖስትል እስራኤል የተናገረ ወደ ህልምሽ ሂጂ ብሎኝ ወደ ህልም የገብቼ በመወደው ስራ ተሰማርቼ እየሰራሁ ነው። እግዚአብሔር ክብሩ ጌታና ክብሩ ለሁላችሁም እስቲ ሁሉ ይባረክላለሁ። ኢየሱስ ጌታ ነው። አጠገብ ያለውን ገፋር ግን አንተ ለምልክት ትቀመጣለህ በለው። ባንተ ምክንያት በለው። እግዚአብሔር አምላክ በለው። ዘርማን ዘርህን ያስመልጣል። ይሄ ይሁንብኛል ለሚል አሜን ይበላ። እሷ ያለች ያለችው እንደዚህ ነው። እኔ ለምልክት እዚህ ሀገር አለሁኝ። ከኔ የተነሳ በሰሜኑ ጦርነት ጊዜ ለእግዚአብሔር ሰው ደብዳቤ ልኬላኩኝ የቤተሰቦቼን ሙሉ ስም ዝርዝር ጽፌ ምክንያቱም ብዙ ሰዎች ሞቱ ሞቱ የሚባልበት ጊዜ ስለነበር በጣም ሰግቼ ፈርቼ ነበር። ላኩኝ እግዚአብሔር ሰው ጸለየበት አንዳቸውም አይጠፉም አለ። በሚያስገርም ሁኔታ ስልክ ደወሉልኝ። ከጦርነቱ በኋላ ማንንም የጠፋ ሰው የለም እስካሁን በህይወት አሉ ያለች ነው። ለጌታ ጨብጭቡሽ። ሌላ ምትይዋለ? የለም እኔ የምለው አምስት ቀን ሆስፒታል የተኛች እህት ያለች ትላንትና የሚያደርገው ዛሬም ያደርገዋል ቃል እንዳወጣላትናት አልወለደችም። ጸልያለሁ ግን ትወልዳለች ብዬ ጸልያለሁ። አፖስትል ደሞ ይናገር። ሃሌሉያ። ሀክመ ገብታናው አምስት ቀንዋ ዛሬ በጌታ በኢየሱስም በሰላም ትወልዳለች። አሜን። ለምዝጋን ትቆሚያለሽ። አሜን። ያው በቃ ትወልዳለች። አሜን። ተባረከ። ለጌታ አጨብጭቡ እስቲ። እቺቴ በዚህ ዘይት እግዚአብሔር ታምራት አድርጎልኛል ነው የምትለው። በፊት ያያዘችው በወለደቻት ጊዜ ጡት አልጠባም ብላ አንድ ቀን ሙሉ ዶክተሮችን አስቸገረች ራስዋንም አስቸገረች። በጣም ተጨንቄ ምናልባት ምስክርነቱ ቀላል ይመስላል ግን እግዚአብሔር ትልቅ ስራ ነው። በጣም ተጨንቄ አልቅሼ ምክንያቱም ገና የተወለደች ህፃን አንድ ቀን ጡት አልጠባ ብላ ሁለተኛ ቀን ብትደግም እኔ አላቅም ያገባችሁ ታቃላችሁ ከባድ ነው የሚሆነውና አልጠባም ብላ በተጨነቀች ጊዜ የአዋሪው እስራኤል ዳንስ አምላክ ይሰራል ብዬ አፏ ላይ ዘይት አደረኩኛለች። በሚያስገርም ሁኔታ አልጠባም ያለችው ጎትታ መጥባት ጀመረች ያለች ነው። ለጌታ አጨብጭቡ እስቲ። እሺ ስምሽን ከየት መጣሽ? በአንድ ደቂቃ ውስጥ። እሺ ስሜ ዳኮጌ ይባላል። እዚህ አዲስ አበባ ሆነኝ ሌላ ቦታ ተወላጅ ቢሆንም አዋሪው እስራኤልን በጣም ነው የምወደው። እኔ እሱን ካየሁ ማለት በቃ እንባዬ ነው የሚያንቀኝ። ለምን እንደሆነ አላውቅም። ልጅዋ ነው እግዚአብሔር እንደውም በብዛት ትጸልልኝ ነበረ። አባቴ ሞቶ ነበረ በህልሜ ማለት ነው። ከዛ እንዳጋጣሚ ሩጬ መጣሁ በህልሜ አንተ ጋ ማለት ነው። የሆነ ጨርቅ አምጪና ዘይት ልስጥሽ ለአባትሽ የተቆፈረ ጉድጓድ ይደፈናል አልከኝ። ከዛ ደንግጬ ስነሳ ዘይቱን ተቀብዬ ነበረ። ደንግጬ ስነሳ ህልሜ ነው። በቃ አባቴ መጥፎ ነገር ሊያጋጥም ነበረ። በዚህ በቃ እግዚአብሔር በጥሩ ነገር አሽሯል ብዬ እግዚአብሔርን አመስግን። ጌታ ላመስግኑላት እስቲ። በብዛት በቃ በህልሜ ወደ 3 ጊዜ መተጸልየልኛል። አዋሪው እስራኤል በጣም ነው ሞድ። እግዚአብሔር እድሜን ዘመንን ይባርክ። ለጌታ አጨብጭቡ እስቲ። ሎሚ ለገሰ ባላለው ከአዲስ አበባ ነው የመጣሁት። በእውነት እዚህ ቤት አፖስትል ላይ ማጣቃላይ ባሉት በነቢያቶች ላይ እዚህ ቤት ውስጥ ባለው እግዚአብሔር ትልቅ ስራ ይሰራል የእውነት። ምክንያቱም እኔ በተደጋጋሚ ብዙ አግኝቻለሁ። ያላገኘሁት ነው እንደውም እንትንም ብለው ማለት ነው። ብዙ አግኝቻለሁ ግን ብዙ ጊዜ ፈተና አለ። ተፈትኛለሁ እና 2010 ክረምት ላይ ነው በቴሌቪዥን ያያየሁት ነው አፖስትልን ጫት እየቃምኩ በቃ ሺሻ እየሳብኩ ያያየሁት ማለት ነው። በአጋጣሚ ተናግር ያለው ከምናልባት እንትን ካላለ ቴሌቪዥን ተበላሽቶ ነው ሌላ ቴሌቪዥን ሲሰራ ቻናል የሱን የጫነልኝ ልጁ እና ሳየው ፍራት ሞላ በቤቴ ውስጥ ማለት ነው። ትልቁ ልጄ በጌታ ነው አልቀበለውም ግን እኔ አልሰማውም ነበር ማለት ነው። ሌላዋ ደግሞ ሙስሊም ናት። ቀጥሎ ያለው እንደፈለገ ነው። 3 ልጆች አሉኝ። እኔ ቤት ችግር የለም ነበር ማለት ነውና በዚህ መሃል ላይ ያየሁኝ ነው። ፈራሁ። መቃም አልቻልኩም። ሺሻ መሳብ አልቻልኩም። እዛው ነው ጾም ጸሎት ነገር ገብተው ነበር ጎፋ ያሉ ነው።
እኔ ምዛው አወጣሁኝ ሽሻይን ወረወርኩ ጫቴን አፌን ተጎመጠመጥኩና እዛው ልክ እነሱም የሆኑትን አሜን ይያልኩ እዛው መቀበል ጀመርኩ ማለት ነው ከዛም በኋላ በእውነት ብዙ ነገሮች ነበሩ የፍርድ ቤት ጉዳይ ነበር የቤተሰቦቼ ጣጣ አለ ቤት ውስጥ ነገሮች ታስረዋልና ሁሉንም ነገር አሜን ይያልኩ ስቀበል ነገሮች መልካም መልካም እየሆኑ ሄዱ ለምስክርነት መጣሁ ማለት ነው እዛው ቸርች አፈላልጌ በእንትኑ ላይ በስክሪኑ ላይ አይቼ ባድራሻ መጣሁ ለመሰክር ስል ጾም ጸሎቱ ስላላለቀ አይሆንም አለችኝ አንዲት አገል እንትን ስትለኝ ቁጭ አልኩኝ ቁጭ እሱን ሳየው እንዴት ደስ እንዳለኝ እግዚአብሔር ነው የሚያውቀው በቃ የሆነ ነገር ክርስቶስ የመጣን የመሰለኝ በቃ በጣም ደስ አለኝ ከዛም በኋላ እሱ ተነሳና እስቲ በዚች በጾም ውስጥ በቤትም ሆነ በዚህም የእግዚአብሔር ይሰራላችሁ ምናምን ሲል እኔ ወጣሁ ማለት ነው ሶጣ ፓስፖርቴ ልጄን ይዣለሁ የኔን ይዣለሁ ልጄ ሚስቱ አሜሪካን ያለችው እና የሁለታችንንም ይዤ ነበር የሄድኩት ከዛም በኋላ እዛ ላይ ምስክርነቴን ሰጠው ነይ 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 ወረጃለኝ ወረድኩኝ ማለት ነው ያንን በቴሌቪዥን ሳየ ነበረው በእኔ ላይ ተፈጸመ በጣም በሚገርም ሁኔታ ማለት ነው ወረድኩኝና አቤት ብዬ ዛ ቆምኩኝ ማለት ነው ስቆም እያንዳንዱን ስም ጠራልኝ እምገባበት አጥቼ በእውነት ሩጫ ሁሉ ነው የጀመርኩት ማለት ነው እዛ ውስጥ የሆነ ነገር መጣን የመሰለኝ ማለት ነው እና እያንዳንዱ ልጆቼን ሁሉ በቃ ያለውን ነገር ተወርሻለሽ አሜን አልኩኝ መጨረሻ ላይ ትንሹን ልጄ ጠርቶ በስም ጠርቶት አገልጋይ ማነው ነብይ ይሆናል አለኝና ፎጣውን ሰጠኝ ማለት ነው ተቀበልኩ ምንድን ነው የምትፈልጊው ሲለኝ ያለውበት ሰፈር በጣም በጫቴ ተሞላ ስለሆነ ወጣቱ እየተበላ ነውና ያ ቦታ ይጽዳ እኔን ያገኛቸው አልኩኝ ማለት ነው ሆኖልሻል አለኝ ሄድኩኝ ወደ ቤት እዛው ስገለገል ስልስል ከዛ ገስታውስ የሚባል ነገር ሲመጣ ደግሞ ልቤ ፈለገ የሚሄድ መሰለኝ የሚወሰድ ነው መሰለኝ ጌታ ሆይ ከውጭ እየመጡ ከዚህ እየመጡ ሲገለገሉ እንደው ማግኘት አለብኝ አልኩኝ በቃ በእውነት በቃ እንዴት ነው ማገኘው ይያልኩኝ ባጋጣሚ የልጄም ጉዳይ በዚሁ ላይ የምናገረው እዛን ሁለት በቤት ሲሄድ በህልሜ ምን አያለው እሱን አያለው ማለት ነው አሁንም አፖስትልን አይና ስልክ ደውይላት ይለኛል ልጄ ጋ የልጄ ሚስት ጋ ማለት ነው እኔ ደግሞ ደውዬ አላቅም አናግሬያት አላቅም እሷ እዛ አሜሪካ ናት እሱ እዚህ ነው ብዙ ምንም እንትን የለኝም እና ደውዬላት እኮ አላቅም እለዋለሁ በደንብ ነው የማወራው ማለት ነው ስለው አይ ደውዬላት እኔ ነኝ አልኩሽ አፍሽን አስጭንሻለሁ የልጅነት አባትሽ ነኝ አሁንም አልተውኩሽም ልጄ አታጉረምሪሚ በያት አለኝ አሜን አልኩና ብንንስ ለሊት ነው እንደምንም እስኪ ነጋ ጠብቄ ልጄ ክፍል ሄድኩና አረ እንደዚህ አለኝ እኮ አፖስትል የሚባል እስቲ ምንትን ውስጥ ፈልጉ አለ መሰለኝ ምናምን አልኩት ደውዪላት ብሎ አገናኘኝ ማለት ነው ከዛ እንዴታ ዛሬ ልትደውዪ ይቻልሽ አለች እኔ እንደዚህ እንደዚህ እስራኤል ዳንሳ ይባላል ምናምን ስል አዎ ታያ ያሉ እነሱም እዛ አልተገለገሉበትም እንጂ ማለት ነው ከዛ እንደዚህ እንደዚህ ብሎይ ነው አፍሽን አስጭንሻለሁ ብሎሻል አልኳትኝ ባጋጣሚ በማግስቱ ሰኞ ይሆናል እሁድለት ነው እሷ ጋር እንደዚህ አይነት ነገር እንትን ያለው ማለት ነው ለሊት ነገር ነበር ጧት ነው እንትን ያልኳት ሰኞ ነጋ እኔ ወደ ትምህርት ቤት ልጅ ላስመዘግብ ሄድኩኝ ማለት ነው ሰኞ ስትደውልልኝ አላነሳም እቤት ነው አነሳው ብዬ በዋይፋይ ምናምን እቤት አነሳሁና ሄሎ ስላት አረ ጉድ ነው ሚገርምሽ የልጅሽን ጉዳይ ጀምረው ቆይቷል ከጀመርኩኝ ግን ዛሬ ጧት በፖስታ አድራሻ ሌላ ቦታ ተቀይሮ ሄዶ ነው ተብሎ እቤት መጣ የልጅሽ ጉዳይ ያለች ኢየሱስ ጌታ ነው በጣም በሚደንቅ ሁኔታ ደስ አለኝ አመሰገንኩኝና መጥቼ እዚ አው ተናገርኩኝ ፓስፖርቱ ላይ መጥቶልኝ ነበር የልጄ ጉዳይ እንቅስቃሴ ወዲያው ተጣደፈ 2013 ላይ ነው እንትን 2011 ላይ 2012 ያው ኮሮና ገባ ተብሎ ደግሞ ተዘጋ ኤምባሲ ገብቶ ተዘጋ ወረቀቱ ገብቷል ተዘጋ ስንጠብቅ ምንም 2013 ድጋሚ መጣች እሷ መስከረም ላይ ስትመጣ አሁንም ከፍተው መልሰው ይዘጋሉ እንደገና አሁንም ተነስተ ስትሄድ አርግዛ ሄደች ማለት ነው ሁለተኛ ልጅ በፊትም ወልዳለች አሁን ሁለተኛዋ ልጅ ማለት ነው አርግዛ ሄደች ከዛ እኔ ገስታውስ የገባውበት ዋናው ምክንያት እርጉዝ ሆና ዛ አሜሪካ ሀገር ዝናብ ዘንቦ በረዶ ሆኖ
መኪናዎች መንቀሳቀስ አይችሉም ተብሎ እሷ ደግሞ ጽንሱ በሆዷ ውስጥ ዝም አላለች ማለት ነው መንቀሳቀስ የለም ቼካፕ መሄድ አልቻለችም አጸልይልኝ አለች ማለት ነው አጥማ ወዳለው መሮጥ አለብኝ እኔ ላገኘው ፈልጋለሁና ከዛ ገስታውስ ገባው ማለት ነው ገስታውስ ገባ ሞት አይሆንም አለኝ አሜን አልኩኝ አባትሽ አይሞትም አለኝ አባቴ ጋር ጉዳይ እኔ ምንም ስለአባቴ አልሄድኩም አሜን ብዬ ተቀብዬ ወጣው በማግስቱ ስደውልላት ልጅ በሆዴ ውስጥ እኮ ልጅቷ እንደጉድ ዘለለች አለችኝ ኢየሱስ ጌታ ነው